በጎርጎሮሳውያኑ አቆጣጠር 1906 ቴኖሮ ሺዙካ በተሰኘች አንዲት አነስተኛ የጃፓን ገጠራማ መንደር ነው ታሪኩ የሚጀምረው። በዚች አነስተኛ መንደር ውስጥ ጌሃ ሆንዳና ባለቤቱ ሚካ ሆንዳ ሴችሮ ያሉትን የመጀመሪያ ልጃቸውን ወለዱም። የሴችሮ አባት ሆንዳ አንጥረኛ ሲሆኑም ጎን ለጎን ብስክሌት የመጠገን ሥራም ይሰሩ ነበር። እናቱ ደግሞ ጎበዝ ሸማኔ የነበሩ ሲሆን በዚህ ሥራ ቤተሰቦቻቸውን ይረዱ ነበር። ከድሃ ቤተሰብ መወለዱ ሴችሮ ሆንዳ ሕይወትን በአስቸጋሪ ሁኔታ ውስጥ እንዲገፋ አስገደደም። ሴችሮ 8 ዓመት ሲሆነው በሰፈሩ ውስጥ እየተጫወተ ሳለም ትኩረቱን የሳበ አንድ እንግዳ ድምፅ ሰማ። ድምፁን ወደ ሰማበት አቅጣጫ መራ። ከዛ በፊት አይቶት የማያውቅ አራት የሚሽከረከሩ ጎማዎች ያሉት ማሽን ላይ አንድ ሰው ቁጭ ብለው ሲዘውረው ተመለከተ። ፎርድ ሞዴል ቲ የተሰኘው መኪና ነበርም። ይህ የፎርድ መኪና ሲችሮን መሰጠው። ስለነበረው ሁኔታ ሲያስታውስ እንዲህ ይላል፣ ለመጀመሪያ ጊዜ ነበር መኪና ያየሁት። እንዴት በራሱ ኃይል ሊንቀሳቀስ እንደቻለ ሊገባኝ አልቻለም። በአጠገቤ እየተሽከረከረ ሲያልፍ እስከ ቻልኩ ድረስ በመኪናው ለመድረስ ከኋላ በሩጫ ተከተልኩት ብሏል። እንዴት በመኪናው ፍቅር እንደወደቀ ሲያስታውስ ትምህርት በአግባቡን ከመከታተል ይልቅ አብዛኛውን ጊዜ የአባቱን ብስክሌት በመጠገን መርዳት ያስደስተው ነበር። ሴችሮ ልቡ ከማሽንና ከመኪና ፍቅር ሊላቀቅ አልቻለም። አንድ መጽሔት ላይ አንድ ማስታወቂያ ይመለከታል። ማስታወቂያው በቶኪዮ የሚገኝ አርት ሾካይ የሚባል የአውቶሞቢል ጥገና የሚሠራ ጋራዥ የሥራ ማስታወቂያ አውጥቶ ይመለከታል። ኩባንያው በቶኪዮ ከሚገኙ ታዋቂ የጥገና አገልግሎት የሚሰጡ ተቋማት መካከል አንዱ መሆኑን ተመለከተም። እናም ለአርት ሾካይ ሥራ መሥራት እንደሚፈልግ የሚገልጽ ደብዳቤ ጻፈም። ከአርት ሾካይ አወንታዊ ምላሽ አገኘም። ሴችሮ ሆንዳ በ15 ዓመቱ ትምህርት ሆነ በማቋረጥ ቤተሰቦቹን ትቶ ሕልሙን ለማሳካት ወደ ጃፓን መዲና ቶኪዮ አመራ። ሴችሮ ቶኪዮ ከተማ ሲደርስ የከተማው የኑሮ ዘይቤ እሱ ከመጣበት አካባቢ ጋር ሲነጻጸር ፍጹም የማይገናኝ፣ የከተማው ሕይወት ፈጣንና የተለየ መሆኑን ተመለከተም። የጋራዡ ባለቤት ዩዞ ሳካኬቤራም አስቀድሞ ያዘጋጀለትን ሥራ ሰጠም። የሥራው ድርሻም የጋራዡን ባለቤት ሕፃን መንከባከብ ሆነም። ይህ የአሰሪው ውሳኔ ሴችሮን አበሳጨም። በተከታታይ ወራት ምንም አይነት ገንዘብ መስራት አልቻለም። ምክንያቱም ሥራው ሕፃኑን በጀርባ አዝሎ መዞር ነበርና። ወደ ቤተሰቦቹ እንዳይመለስ ሳይሳካለት መመለስ ነውር ወይንም ሽንፈት ሆኖ ታየው። እናም በትዕግሥት የሞግዚትነት ሥራውን ተያያዘው። በጋራዡ የሚጠገኑ መኪኖች ቁጥር እየጨመረ መጣም። በመሆኑም የጋራዡ ባለቤት ዩዞ ሳካኬቤራ ሴችሮ ሆንዳ ጋራዥ ውስጥ ገብቶም እንዲሠራ ፈቀደለት። ምንም እንኳን የተሰጠው የሥራ ድርሻም ትናንሽ ሥራዎች እንዲከውን ቢሆንም ቀስ በቀስ እያደገ በመሄድ የሚመኩበት ጎበዝ መካኒክ ለመሆን በቃም። ችሎታውና ለሥራው ያለው ቁርጠኝነት በሂደት በባለቤቱ ዐይን ውስጥ እንዲገባ አደረገም። ትንሹን ሲችሮ ጥራትና ጉብዝና የተመለከተው ሳካኬቤራም ስለ መካኒክነት ብቻ ሳይሆን የቢዝነስ ሥራንም እንዲያውቅ ይበልጥ አስተማረው። የሳካኬቤራ ድርጅት አውቶሞቢልና የሳይክል ጥገና ሥራዎችን የሚሠራ ቢሆንም በወቅቱ ብዙ መኪኖች አልነበሩም። በጊዜው ጥቂት የከፍተኛ መደብ ኅብረተሰብ ክፍሎች ብቻ ነበር መኪና የነበራቸው። አብዛኞቹም የነበሩ አውቶሞቢሎች በጃፓን የተሰሩ ሳይሆን በውጭ አገር የተመረቱ ነበሩ። ሴችሮ ሆንዳ በሥራው ወደ ጋራዥ የሚመጡትን ሊንከን በሚል የሚጠራውን የመኪና ሞዴል ጨምሮም እንደ መርሴዴዝ፣ ድሪምለርስ እንዲሁም የተለያዩ ሞተር ሳይክሎችን መጠገን ተማረም። ይህም ለሲችሮ ስለ አውቶሞቲቭ ጥገናም ያለውን ግንዛቤና እውቀቱን ይበልጥ አሰፋለት። በጎርጎሮሲያኑ አቆጣጠር 1926 ሴችሮ አገሩን በወታደርነት ለማገልገል ተመዘገበም። ይሁንና በተደረገለት ምርመራ ወታደር መሆን እንደማይችል ተነገረው። ምክንያቱ ደግሞ ከለር ወይንም ቀለም መለየት አለመቻሉ ነበር። ዳግም ወደ አርኪሾካይ ጋራዥ ተመልሶ ሥራውን መሥራት ቀጠለ። ከሁለት ዓመት በኋላ ማለትም በ1928 ሳካኬቤራም ቢዝነሱን ለማስፋፋት ፈለገም። ሐማማትሱ በተባለች የቶኪዮ አካባቢ የአርኪሾካይን ቅርንጫፍ ከፈተም። ይህንን ቅርንጫፍ ለመምራት ሴችሮ የተሻለ ሰው መሆኑን አመነ። እናም በ21 ዓመቱ ሴችሮ ሆንዳ የአዲሱ ቅርንጫፍ አስተዳዳሪ እንዲሆን ተመረጠም። ነገር ግን ሴችሮ የሚመራው የጥገና ቅርንጫፍ ፈተና ገጠመም።
የአካባቢው ሰዎች መኪናቸውን ለማያውቁት ያውም ገና ወጣት ልጅ ለማስጠገን ሊደፍሩ አልቻሉም። ስለዚህ ሴቺሮ የኃላፊነት ቦታውን ለሌሎች መልቀቅ ነበረበት። እሱንም አደረገም። ሴቺሮም እዚህ ኩባንያ ላይ ብዙም መቆየት አልፈለገም። ለዓመታት ያካበተውን ዕውቀትና ክህሎት በመጠቀም የራሱን ቢዝነስ ለመጀመር አሰበም። ወደዛም ገባም። በከፈተው ጋራዥ ብቻውን ይሠራ ነበር። በሂደት ግን በ1930ዎቹም የሠራተኞቹን ቁጥር ወደ 30 አሳደገ። ይህንን ኩባንያ እየሠራ መምራት ጥሩ እንደማይሆን በማሰብ ባለቤቱ ኩባንያውን እንድትመራ አደረገም። ራሱ የሚያስተዳድረው ሌላ ሱቅ ከፈተም። ወጣቱ ሴቺሮ ለዓመታት ያካበተውን ዕውቀትና ክህሎት በመጠቀም ሥራውን በተሳካ ሁኔታም ለማሳደግ ቻለም። ምንም እንኳን ሴቺሮ ሆንዳ ባለብሩህ አእምሮ መካኒክ ቢሆንም ጎበዝ የመኪና ተወዳዳሪም እንደነበር ይነገርለታል። ይህ ክህሎቱ ከመሰሎቹ ጎልቶ እንዲወጣም አድርጎታል። ይህ የመኪና ውድድር ፍቅሩ ሐማማትሱ በሚገኘው ጋራዥ ውስጥ በሰዓት 120 ኪሎ ሜትር የምትጓዝ የመወዳደሪያ መኪናም እስከ መስራት አድርሶታል። ይህቺ የመወዳደሪያ መኪናም በጃፓን የመኪና ፍጥነት ታሪክ ውስጥ ለ20 ዓመታት ሪከርድ ይዛ መቆየት የቻለች መኪናም ነበረች። በሰኔ 1936 በአውሮፓውያኑ አቆጣጠር መሆኑን ልብ ይሏል። ሴቺሮ ሁንዳ ከቶኪዮ ወጣ ብላ በምትገኘው መንደር ውስጥ በውድድር ላይ ሳለ ከፍተኛ አደጋ ደረሰበት። ጉዳቱ ለሞት የሚያደርስ ነበር። ቀኝ እጁ ተሰበረ፣ ትከሻውም ወለቀ፣ ፊቱም በጣም ተጎዳ። በጉዳቱ ምክንያት ለሁለት ወራት ሆስፒታል አልጋ ላይ አሳለፈም። ከአራት ወራት በኋላ ዳግም ወደሚወደው የመኪና መሽቀዳደም ውድድር መለሳለሁ አለም። ይህ ውሳኔው በቤተሰቦቹ ዘንድ አልተወደደለትም። በተለይ ሚስቱና አባቱ ውሳኔውን በመቃወም አይሆንም በማለት ሐሳቡን እንዲቀይር ጨቀጨቁት። ጫናው ሲበረታበት ውድድሩን አቆመም። ሴቺሮ መኪና ከመጠገን የበለጠ ሥራ መሥራት እንዳለበት አመነም። ይኸውም የመኪና አካላትን ማምረት የሚል ህልም ያዘም። ህልሙን እውን ለማድረግ በሐማማትሱ የሚገኘውን ቅርንጫፍ ኩባንያ እንዲሆን ለባለአክሲዮኖቹ ሐሳብ ያቀርባል። ሆኖም ይህንን ሐሳቡን ባለአክሲዮኖቹ ሊቀበሉት አልወደዱም። ባለሀብቶቹ ያስቀመጡት ምክንያት ደግሞ የመኪና መጠገን ሥራ በቂ ትርፍ እያስገኘ መሆኑን በመግለጽ አዲስ ሥራ ውስጥ መግባት ቁማር እንደ መጫወት በመሆኑ አላስፈላጊ መሆኑን ነገሩት። ሴቺሮ ግን በባለአክሲዮኖቹ ምላሽ ምን አደርጋለሁ ብሎ እጅና እግሩን አጣጥፎ መቀመጥ አልፈለገም። ባለሀብቶቹ ላቀረበው ሐሳብ ፈቃደኛ ለመሆናቸውን ተከትሎም የራሱን ኩባንያ አቋቋመም። ቶካይ ሴኪ የተባለ የከባድ ኢንዱስትሪ ድርጅትም መሠረተም። ለዚህ ድርጅትም የቅርብ ጓደኛውን ካቶን ኩባንያውን በፕሬዝዳንትነት እንዲመራ አደረገም። ሴቺሮና ካቶ አዲሱን ድርጅታቸውን በሁለት እግሩ ለማቆም ሌት ከቀን መሥራት ጀመሩም። አርት ፒስተን ሪንግ ሪሰርች ሴንተር የሚል ተቋምም መሠረቱም። ሴቺሮ የአዲሱን ድርጅት ኃላፊነት ቀድሞ ይሠራበት የነበረው ሐማማትሱ ቅርንጫፍ ቀን ቀን የጥገና ሥራን እየሠራም፣ ምሽቱን ደግሞ የፒስተን ቀለበትን ለመፍጠር ሲሠራ ያድራል። ለረጅም ጊዜ ምንም አይነት ረፍት ሳያደርግ መሥራት ጀመረም። ለሁለት ዓመታት ያህል ያለምንም ረፍት የፒስተን ቀለበቷን ለመሥራት በልህም ይሠራ ጀመርም። ይህም በሰውነት ክብደቱ ላይ መቀነስ አስከተለም። ወፍራም የነበረው ሴቺሮ ሰውነቱ ከፍተኛ መጎሳቆል ደረሰበት። ይሁንና ለጤናው አስጊ ነገር ቢገጥመውም ሥራውን ግን ሊያቆም አልፈቀደም። ተከታታይ ሙከራዎችን አደረገም። ስኬት ግን ወደ እሱ ልትቀርብ አልፈቀደችም። ይሁንና ሴቺሮ ያሰበውን ሳያሳካ የሚተው ባለመሆኑ የጀመረውን የፒስተን ሥራ እውን ለማድረግ ወደ ትምህርት ቤት ተመለሰም። በሚኖርበት ሐማማትሱ አካባቢ ሥራውን እየሠራ ባለው ጊዜ የብረታ ብረት ዕውቀቱን ለማሻሻል ሐማማትሱ ኢንዱስትሪያል ኢንስቲትዩት ገብቶ መማር ያዘም። ከዚያም ባገኘው ዕውቀት ታግዞ መሥራቱን ቀጠለ። በመጨረሻም ሴቺሮ ተሳካለት። በጎርጎሮሳውያኑ አቆጣጠር 1939 ሴቺሮ ፒስተን መስራት ቻለም። ይህ ከብዙ ጥረትና ሙከራ በኋላ የተገኘ ስኬት ነበር። ቀጣዩ ሥራውም ባርኪሾካ የነበረውን ሥራ ማቆም ነበር። ሥራውን አቆመ። ሙሉ ጊዜውን ያቋቋመው ኩባንያ ላይ መስራት ጀመረ። ፒስተኖቹን ቀን ከሌት ያመርት ጀመር። ይህን ፈጠራውን ወደ መሬት ማውረድና ደንበኞችን ማግኘት ፈተና ነበር። ሆኖም ይህ ፈጠራውን ወደ መሬት ማውረድና ደንበኞችን ማግኘት ፈተና ነበር። ሆኖም ቲዮታ ኩባንያ 50 ፒስተን እንዲያቀርብለት ሆንዳን ጠየቀ። ይሁንና ከቀረቡት ፒስተኖች መካከል የቲዮታን መስፈርት ያሟሉት ሦስቱ ብቻ ሆነው ተገኙም። ይህም ለሴቺሮም ሌላ ችግር ነበር።
ብዙ የለፋለትን ፒስተን የጥራት ችግር እንዳለበት ሲያውቅ ዳግም ወደ ትምህርት ቤት ተመለሰ። በመላ ጃፓን በመዘዋወር ፒስተንን በጥራት ለማምረት የሚያስችለውን እውቀት መገብየት ጀመረ። እንዲሁም በሀገሪቱ ውስጥ የሚገኙ ብረት አምራች ኩባንያዎችን በመጎብኘት ተጨማሪ ዓመታትን አሳለፈ። ሴችሮ ሆንዳ የፒስተን ቀለበትን በበቂ ሁኔታ ማምረት የሚያስችል እውቀት ማግኘቱን ሲያረጋግጥና መስራት እንደሚችል በራሱ ላይ ሲተማመን ዳግም ወደ ፒስተን ማምረት ስራው ገባም። በዚህ ሙከራውም የፒስተን ስራ ውጤቱ የማይታመን ሆነም። ከብዙ ሙከራዎችና ጥረቶች በኋላ የተሰራው ፒስተን የጥራት ደረጃን ብቻ አይደለም ማሳካት የቻለው፣ ከመላ ሀገሪቱ ፒስተንን ለመግዛት ከፍተኛ ፍላጎት ተፈጠረም። ይህንን ከፍተኛ ፍላጎት ለማሟላት 2000 የሚጠጉ ሰራተኞችን ቀጠረ። የፒስተን ምርትን ሲችሮን ትርፋማ አደረገም። ነገር ግን ትርፋማ ሆኖ መዝለቅ የቻለው ለሁለት ዓመት ብቻ ነበር። በሁለተኛ ዓለም ጦርነት በ1941 ዓ ም ማለት ነው፣ ጃፓን የፓስፊክ ጦርነትን ተቀላቀለች። ይህንን ተከትሎ የሶቺሮ ሆንዳ ኩባንያ በሀገሪቱ የጦር መሳሪያ ሚኒስቴር ስር እንዲገባ ተደረገም። ይህ በሆነ በዓመቱ ቲዮታ የሲችሮን ኩባንያ 45 በመቶ የባለቤትነት ድርሻን ገዛም። ሴችሮም ከፕሬዝዳንትነት ወደ ከፍተኛ ሥራ አስኪያጅነት ዝቅ እንዲል ተደረገም።